ኢሉ ሐፍ መባሉ አጥራቶቹ ላይ ተፋደርጋለሁ አጥራቱ ሐፍ ከቡለ ተሳሸቹ ላይ ተፋደርጋለሁ አከሰሱ ሐፍ ከቡለ በተነሱበት ላይ ተፋደርጋለሁ አንዲስ ለዓሉ አንዕልየም ሐፍ ከቡለ ተፋደርጋለሁ ሐፍ ከቡለ የከፍታ ጊዜ yes my ሐፍ ጊዜ my ከባ ጊዜ ሐፍ ጊዜ my ሐፍ ጊዜ You're a person. You're a person. You're a person.
ናይ ክብር ሐው ለእግዚአብሔር ክብር ሰዓት ለእግዚአብሔር ናይ ክብር ለእግዚአብሔር ክብር ሰዓት ለእግዚአብሔር ናይ ክብር ሐው ህዝቡ ላይ ሰዓት አብ ህዝብ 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 ሐው ለእግዚአብሔር ሰዓት ለእግዚአብሔር ሐው ለመዲናው ለሰከተ ዶንያ አለኝ ነው ሰዓት ተመካከላች ለእግዚአብሔር ሐው ለእግዚአብሔር ክብር አለ ለእግዚአብሔር ክብር ለማለም ያበራ ጸል ማስብ ለማለም ይበታ እንቺን ገፋዙ ወቃ ክብሩ አለ ክብሩ አለ አለ በሉስ አንተ ወሩ ተናገሩ አንተ ማሃግሎ ሴኬ ፖክራቱሪ ቦዲነ ግሎሳንቶ ረዲናማ ኢየሱስ ያድናል ከብዙ ሰዎች ጥያቄ እየተመለሰ ነው ብዙሃት እኮ ይመለሳሉ ሰዎች ነገር ይፈታሉ ጥያቄ እየተመለሰ ነው እኮ እና ተመለሰ እየተፈታ ነው እንቻና ተፈታ እየተዋመለ ነው እንቻና ተፈታ ሰዎች እየተመታ ተሳስተናቶ አለ የእግዚአብሔር ክብር አለ እግዚአብሔር ነው የእግዚአብሔር ሰዓት አለ ለእግዚአብሔር ሐውሎ አለ ጁሳቱ በመካከላቸው አለ ኢድ አምላካለሁ ኦሴ ፔክላዶና ማግሮሳንቶ ረዲና አሜን እንጸልያለን በእግዚአብሔር ፊት ሁሉ ሰው ይጸልይ ዘይት ዛቸው